ሰላም ለእናንተ ይሁን የተወደዳችሁ የአባቴ ብሩካን የዘላለም ወገኖቼ በብዙ ምሕረትና ቸርነት ደግፉ በሕይወት ያኖረን ቸር አምላካችን እግዚአብሔር የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። እህታችሁ ሮማን ነኝ። ምሕረቱ ገነው ቸርነቱ በስቶልን በሕይወት አለን። ክብር ለሱ ይሁን። እግዚአብሔር ይባረክ። እግዚአብሔር እንደረዳን በእግዚአብሔር ፊት እንሆናለን። የጀመርነው የመሰረታዊ የሆነ የደህንነትን ትምህርት እየተከታተልናለን። እግዚአብሔር ይባረክ። ክብር ለሱ ይሁን። ምናልባት አብራችሁ እንድታገለግሉ የተገባችሁ ወገኖቼ ይህንን የመሰረታዊ የሆነውን የክርስቶስ ኢየሱስ የመሰረታዊ የሆነውን ትምህርት ሊማሩ የምትፈልጉ ሰዎቻችሁ ካሉ እግዚአብሔር አምላክ እንዲረዳን እና አብረን እንድናገለግል በጌታ ፍቅር ጠይቃችኋለሁ። አብረን እንድናገለግል ይሁን። ክብር ለሱ ይሁን። እግዚአብሔር የተባረከ ይሁን። እግዚአብሔር እየረዳን ምሕረቱን አግንኖልን ዛሬ ሶስተኛውን ክፍል ነው እያየን ያለነው። ባለፈው ሳምንት የተመለከትነው ሰው ደህንነትን ወይም የደህንነት የመጀመሪያው ያሰብነው ደህንነት ማለት ምን ማለት ነው የሚለው ነበር። ሁለተኛ ታዲያ እግዚአብሔር ለዚህ ደህና ለመሆን ደህና የሚሆነው ከምን እንደሆነ ተመለከትንና ሰው ደህና ለመሆን ታዲያ እግዚአብሔር ለሰው ልጅ ምን አዘጋጀ የሚለውን እግዚአብሔር ያዘጋጀው የደህንነታችንን መንገድ ነበር ባለፈው ሳምንት ጠቅለል አድርገን የተመለከትነው። እግዚአብሔር ያዘጋጀው የደህንነታችን መንገድ አንደኛ የኃጢአት ቅጣት እንዳለ ቢሆንም ለኃጢአታችን ቅጣት አንድ ልጁን እንዲሁ ዓለምን ስለወደደ እንዴት እንደሰጠ ተመልክተናል። በአንድ ሰው ምክንያት የገባውን ኃጢአት በአንድ ሰው በኩል ደግሞ ማዳንን እንዳደረገ ተመልክተናል። ስለዚህ ሰው ሁሉ ኃጢአተኛ እንደሆነ ከኃጢአቱ ደግሞ ሊሞት የተገባውን ሞቱን ሞቶ ያዳነው አንድ ልጁን እንዴት እንደሰጠ ተመልክተናል። ክርስቶስ የኃጢአትን ዕዳ እንዴት እንደከፈለ በተለይ ሮሜ መጽሐፍ 5ን ገና ኃጢአተኞች ሳለን ክርስቶስ እንዴት እንደተሰጠን አይተን ተመልክተን ነበር። ሰው ንስሐ በመግባት ወደ እግዚአብሔር ሊገባ የሚችልበትን መንገድ እንዳዘጋጀ፣ ንስሐ መግባት እንዳለብን፣ እንዴት ንስሐ መግባት አለብን የሚለውንም እንዲሁ በክፍል 2 ተመልክተን ያለፍ ነው። ዛሬ ክፍል 3ን ስንመለከት አንድ ነገር እንድናይ ወዳለሁ። ታዲያ ሰው ሲድን ምንድን ነው መዳኑን በምን ያውቃል? ለምሳሌ ሰው ታሞ ሲተርፍ ተረፍኩ ብሎ እጆቹን እግሮቹን ተመልክቶ የመዳን ምልክቶች በሰውነቱ ሁሉ ላይ እንደሆኑ ሲመለከት ድኛለሁ ሆነልኝ ብሎ ሰው በዚያ ራሱን ደስተኛ ያደርጋል ወይም ያውቃል፣ ያረጋግጣል። መዳንን ለምሳሌ አድርገን ያነሳም ለምሳሌ ከመኪና አደጋ ዳንኩ ሲል ይኸው እጄ እግሬ አካሌ በሙሉ ሙሉ ነው ድኛለሁ ብሎ ያላል። በሌላ ስፍራ ደግሞ ታሞ ሰው ሲድን በፊት የነበረው ጭንቀት፣ በፊት የነበረው ስቃይ፣ ማቃሰቱ፣ መተንፈስ የማይችል መተንፈስ ችሎ፣ መብላት የማይችል መብላት ችሎ፣ መንቀሳቀስ የማይችል እጆቹ መንቀሳቀስ ችሎ፣ ሽባውት ዘሎ ተተርትሮ የመዳኑን እውነት ተመልክቶ ማያየው ማየቱን እርግጠኛ ሲሆን መዳኑን በዛ እርግጠኛ ይሆናል። ታዲያ ሰው በአካሉ የመዳኑን ልክ እንዲካወቀ ሰው መትረፉን እንዲካረጋገጠ መንፈሳዊ መዳን በምን እርግጠኛ ይሆናል? እና ብዙዎች የሚጠይቁት ጥያቄ ይህንን ነው። ዛሬም ጥያቄ ያላችሁ ሰዎች በኮሜንት ላይ ጥያቄዎቻችሁን አስቀምጡልንና ከዛ አብረን እንደገና በሚቀጥለው ምንድና ይሆናል። እና የብዙዎቻችሁ ጥያቄ ምንድን ነው? መዳናችን በምን ይታወቃል? እንደው ለመሆኑ መንግስተ ሰማያት ለመግባታችን ወይም የእግዚአብሔር ልጅ ለመሆናችን ምን መያዣ ምን ማስረጃ አለን? ስለዚህ ማስረጃ ለሌለው ነገር ምን አስጨነቀን አይነት ነገር በብዙ ይነገራል። ወገኖቼ እግዚአብሔር አምላክ የመዳናችንን እርግጠኛነት ያስረገጠባቸውን ነገሮች አሁን እንመለከታለን። ክብር ለእግዚአብሔር ይሁን። እግዚአብሔር የተባረከ ይሁን። እግዚአብሔር እናመሰግናለን። ሰው ሲድን ምን መሆን አለበት? ሰው ሲድን ምንድን ነው የሚሆነው? ይቅርታ ድምፅ ጨምር እያሉኝ ስለሆነ ድምፁን ልጨምርና እንመለከታለን አብረን። ምናልባት
ጥፋት የማይሰማችሁ ከሆነ ሌሎቻችሁም ትነግሩኛላችሁ። ጌታ ኢየሱስ የተባረከ ይሁን። እስቲ አሁን ድምፅ ይሰማ ከሆነ አረጋግጡልኝ። ክብር ለእግዚአብሔር ይሁን። ምናልባት ኤኮ እንዳያመጣ ብዬ የሚቀነሱት እግዚአብሔር ይባረክ። እሺ አሁን በቃናል። ስለዚህ ሰው መዳኑን በምን ሊያውቅ ይችላል? በምን እርግጠኛ ይሆናል? መዳናችንን እርግጠኛ የሚያደርገን ነገር ምንድን ነው? በመዳናችን የሚሆነው ነገር ምንድን ነው ብለን እርግጠኛ የምንሆንባቸውን ነገሮች እንመለከታለን። እንግዲህ የመጀመሪያው ነገር ሰው ዳግመኛ ሲወለድ የሚሆነው አንደኛ ከአብ ዘንድ የሆነው እርግጠኛነታችን በዮሐንስ ወንጌል ምዕራፍ 1 ላይ ያለውን ክፍል ነው። ለኔ መጀመሪያ ማስረጃ የማደርገውና ከዚያ ከእግዚአብሔር ዘንድ የመጣ እውነት እስከሆነ ድረስ ልንቀበለው ይገባል። ደግሞ ከዚያ በሰውነታችን የምናቀባቸውን መንፈስ ቅዱስ እንዴት እንደሚያስረግጥልን እንመለከታለን። በዮሐንስ ወንጌል ምዕራፍ 1 ላይ ሄደን ስንመለከት ከዚህ በፊትም ደጋግሜ እንደተናገርኩት አሁንም ደግሜ ብናገረው እውነት ስለሆነ ልቀጥለው የሚገባኝ ነገር እንዲህ ብሎ ነው የሚናገረው። ሰው እንግዲህ ዓለምን ሁሉ ሊያድን የመጣውን ይህንን ጨለማው በጨለማ ላይ ብርሃን ይሁን ያለውን የእግዚአብሔርን ብርሃን ሰው ወደ ሰውነቱ ካስገባ በኋላ ከሆነ በኋላ እየሆነ ያለውን ነገር ስንመለከት ትልቅና ዋነኛ ነገር ይቅርታ፣ አሁን ድምፅ በጣም እንትን እያለ ነው እያሉ ነው ያሉት። እስቲ እሱን እንደገና ላስረብት። ክብር ለእግዚአብሔር ይሁን። እያስተካከል ነው ችም ያው የቴክኖሎጂ ነገር ትንሽ ችግር ስለሆነ ነው። አሁን ይሰማል? ምልክት አሳያል። ሰማን? ይሰማል? አሁን እሺ፣ ክብር ለእግዚአብሔር ይሁን። በዚሁ ቀጥላለሁ። እግዚአብሔር የተባረከ ይሁን። ስለዚህ በዮሐንስ ወንጌል ላይ ያለውን ክፍል እንመለከተዋለን። በዮሐንስ ወንጌል መጽሐፋችን ላይ ስንመለከት ሰው ሁሉ ሊያድን የመጣው የእግዚአብሔር ብርሃን በጨለማ ላይ ብርሃን ይሁን ብሎ ሲመጣ ይህን ብርሃን ለተቀበሉት የእግዚአብሔር ልጅነትን ስልጣን ሰጣቸው ይለናል ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 12 13 ላይ ምን ይላል መሰላችሁ? እንዲህ ብሎ ይናገራል። እሱን ነው ማንበብ የምፈልገው። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይ ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይለናል። እነሱም ከምን ተወለዱ? ከዚህ በኋላ ከእግዚአብሔር ተወለዱ እንጂ ከወንድ ከደም ወይም ከስጋ ደግሞ ከወንድ ፈቃድ አልተወለዱም ብሎ አጠቃላይ የመወለድን ልክንና ማንነትን ዝግት ሲያደርገው እንመለከታለን። ክብር ለሱ ይሁን። ታዲያ እንዲህ ሆኖ ከመጣ ከወንድ ፈቃድ ካልተው እንዳልተወለደ ይሆናል ብሎ ካለን ቀጥታ የእግዚአብሔር ልጅነት ስልጣን ወዲያውኑ ተሰጥቶ እግዚአብሔርም ይሄ በአካል ያለውን
ወዲያውኑ ከመንፈስ የሆነውን የውልደት ግንኙነት ማለት በአዳም ምክንያት ያጣነውን ብርሃን እንዳገኘንና ከብርሃን ጋራ የብርሃን ልጅነትን እንዳገኘን ያስረብጥልናል። ስለዚህ ነው በአንደኛ ቆሮንቶስ መጽሐፍ ምዕራፍ 5 17 ላይ እንደዚህ የሚለው ቃል እናነባለን። እነዚህ ይለናል በአንደኛ ቆሮንቶስ መጽሐፍ ምዕራፍ 5 17 ላይ ምን ሆኑ ነው ብሎ የሚነግረን ይቀርታ በዮሐንስ 3 15 ላይ ያለውን አንብቤ ባልፍ ነው የሚሻለኝ። 3 15 ላይ እንደዚህ ብሎ ይናገራል፣ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ይላል። የዘላለም ሕይወት እንዲኖረው ልክ የሙሴን ታሪክ ሄደን ስንመለከት በዚህ በመጽሐፍ ቅዱሳችን ታሪክ ውስጥ ሙሴ በመጀመሪያ ጊዜ ምን አድርጎ ነበር ይላል? እግዚአብሔር የሰጣቸውን የከበረ ነገር ይሄ ቀላል ነገር መብላት መጠጣት ለእኛ ሰለቸን ብለው ከሰማይ የወረደውን መና መብላት በናቁ ጊዜ እግዚአብሔር አንድ ነገር አደረገ። እባብ ወርዶ እንዲበላቸው አደረገና እባብ እየነደፈ ሰው ሁሉ ሲሞት ያን ጊዜ ጮኸው ባንተና በእግዚአብሔር ላይ ተናግረን ይሄውና የመጣብን ብለው እና ወደ እግዚአብሔር ምህረት ለምንልን ብለው ሲሉ እግዚአብሔር አንድ ነገር አደረገ ብሎ ይነግረናል። ክብር ለእግዚአብሔር ይሁን። ዘኍልቍ መጽሐፍ ላይ ሄደን ስንመለከት ምዕራፍ 1 ላይ እናገኘዋለንና ያን ጊዜ ምን ሆነ ይላል መሰላችሁ? ወዲያውኑ እግዚአብሔር በእባብ የእባብ ናስራና በአላማ ላይ ስቀለው ወይም በከፍታ ላይ ስቀለው የታመመ የተነደፈ በሙሉ አይኑን ወደ ላይ ሲያደቃ ወዲያውኑ መዳን ይሆንለታል ይላል። የሚገርም ነው። ያንን ሄዶ ናሱን ሲነካው አይደለም የሚለው ሲያየው መዳን ይሆንለታል ብሎ ነው የተናገረው። ልክ እንደዚያ ሲያይ መዳን እንደሆነለት ስለ እርሱ ክርስቶስ ተሰቅሏልና ብሎ ይነግረናል። ክርስቶስ እንደተሰቀለለት ደግሜ ላነበው፣ በዚህ በዮሐንስ ወንጌል ያለውን ክፍል ላነብላችሁ ደግሜ ላነበው ይውላችሁ ይላል፣ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን እንደሰቀለ ሙሴ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ተገባው ይላል። የሰው ልጅ የተሰቀለው ወይም ክርስቶስ የተሰቀለው በኃጢአት ሞቶ የነበረውን ልክ በሙሴ ዘመን እባብ ሲነድፈው ቀና ብሎ አይቶ ፈውስ እንደሚሆን ክርስቶስ እንደተሰቀለለት ሰው ሲያምን ደግሞ ወዲያውኑ ምን ይሆንለታል? መንፈሳዊ ፈውስ ይሆንለታል። ስለዚህ እግዚአብሔር አምላክ ይህንን ታላቅ የማዳን ነገር አድርጓል። በሰውነታችን እንድናቀው የሚያደርገው ይሄ የኃጢአት ስርየት እንደሆነ እንመለከታለን። ስለዚህ ሰው ሲድን በህይወቱ የሚሆነው አንደኛ ይሄ ነው። የዘላለምን ህይወት ያገኛል። የእግዚአብሔር ልጅነት ይሆንለታል። ከኃጢአት ስርየት አግኝቷል። መዳኑን በሰውነቱ እንዲያውቅ ይሆናል። ከጨለማ ወደሚደነቅ ብርሃን ተጠርቷል ይለናል ጴጥሮስ ሲነግረን በአንደኛ ጴጥሮስ ምዕራፍ 2 ላይ ስንመለከት፣ እናንተ በፊት ወገን አልነበራችሁም፣ አሁን ግን ይለናል ምን ሆናችሁ? የእግዚአብሔር ወገን ሆናችሁ። ወገንነታችሁ ከእግዚአብሔር ዘንድ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ይላል ወገን አልነበራችሁም፣ የተለያችሁ ነበራችሁ፣ አሁን ግን የእግዚአብሔር ወገን ሆናችኋል። ሰው በጣም የሚደንቀኝ አንድ ነገር አሰላሰል ነበር። ይህን ክፍል እያሰብኩኝ ዛሬ ድሮ አሁን ያለ እንደሆነ አላስብም፣ ነገር ግን አስታውሳለሁ። አያቶቼ የነበሯቸውን በዙሪያቸው ያሉ ዘመዶቼ ናቸው ብለው ተዋውቋቸው አክስቶቻቸው ናቸው የሚሉንን ሰዎች ጠጋ ብለን የማማን ነው ብለን እያደግን ስንመጣ ስንጠይቅ ግማሹን የጡት ልጅ አድርገው አጣብተው የአይናት ሆነው የጡት እናት ሆነው ምን አድርገው የእኔ ልጅ ብለው ለመቀበል የሚያስችል
እንዲያውም ስሰማ አውራጣቶቻቸውን በማህር አድርገው ድግስ ደግሰው የኔ አደርግሻለሁ ብለው ያጠቧቸውና ከዛ ምን ያደርጓቸዋል? ልጅ ያደርጓቸዋል። እና ምን ይባላል መሰላችሁ? እነዚህ የኔ ልጆች ናቸው ብለው ይቀበላሉ። እነዚያም ደግሞ እናቴ ብለው ይቀበላሉ ወይ አባቴ ብለው ይቀበላሉ። ሰው እንዲህ ባለ መጣባት ውስጥ እንኳን ዝምድናውን የእውነት ያደርጋል። እግዚአብሔር ደግሞ ከሰማይ ሰማያት ራሱን ሰጥቶ ልጁን ሰጥቶ ከነበርንበት ከተለየ ማንነት ወደሚደነቀው የእግዚአብሔር ልጅነት የሚያሻግር የከበረ ነገር አደረገልን። ክብር ለእግዚአብሔር ይሁን። በፊት ምን ነበራችሁ? በኃጢአት ነበራችሁ። አሁን ግን ምን ሆናችሁ? በጨለማ ነበራችሁ፣ ወደ ብርሃን ተጠራችሁ። በፊት ወገን አልነበራችሁም፣ ወይም ቤተሰብ ወይም አካል አልነበራችሁም፣ ተለይታችሁ ነበረ። አሁን ግን ወገን ሆናችሁ እያለ ነው የሚነግረን ያለው። ክብር ለእግዚአብሔር ይሁን። ያልነበርነውን እንደነበርን የሚያደርግ በመንፈስ የሆነ ኃጢአትም በመንፈስ የሆነ ነው እንጂ በአካል የሚገለጥ አይደለም። እንዳልኳችሁ ይሄ በመንግስት በወግ ህግ የምንቀጣባቸው ኃጢአቶች እነሱ በራሳቸው እዚህ ጋር መተዳደሪያ ስላለ እንደ ሀገሩ ህግና ደንብ መሰረት መቀጣት አለ። ለምሳሌ እኔ በምኖርበት አካባቢ የሰውን መብት በድምፅ እንኳን መረበሽ መብት መንካት ስለሆነ ምን አለበት? ህግ ያስቀጣል እና ተላላፊ ያሰኛል። እንኳን ትልልቁን ኃጢአት ይቀርና ማጭበርበር፣ ማታለል፣ መዋሸት እንዳይደረስ ሆኖ ሰው ራሱን ይጠብቃል እንጂ ከተደረሰበት ትልቅ ወንጀል ተብሎ ተመዝግቦ ይቀመጥና ከዛ በኋላ ለሌላ ለምንም እስከማይታመን ድረስ ያ የተመዘገበ ወይም ሪካርድ የተደረገው ነገር እየተከተለው በታሪኩ ሁሉ ይሄዳል። ስለዚህ የትኛውን መስሪያ ቤት ለመቀጠር ከምንም አይነት ማህበረሰብ ጋር ለመዋሃድ ከመንግስትም አንድ ነገር ለመቀበል ፈቃደኛ አይደለም የሚሆኑት። ለምን? እሱ ወይም እሷ ይሄ ነች ብለው ነው የሚያስቀምጡለት። ይሄኛውን ደግሞ ኃጢአት ብለን የምንለው መንግስት ወይም በምድር ያለው ህግ የማይፈርደው ነገር ግን በውስጣችን የሆነ እኛን ከእግዚአብሔር የለየው ኃጢአት ለእኛ እንዳልተገለጠ ግን ውስጣችንን እየቦረቦረ በጨለማ እንደተቀመጠ በብርሃን ልንመላለስ የማንችል ተስፋ ያጨለመ እንደሆነ እንዲህ እንደሚገባን፣ እንዲሁ በክርስቶስ ኢየሱስ ስንሆን ደግሞ ብርሃናችን ሲበራት ተስፋችን ሲለመልም የእግዚአብሔር ልጅነት መንፈሱ በውስጣችን ሲሆን እናውቀዋለን። የሚገርማቸው ነው። እኔ በነበርኩበት ገና ጌታን ከመቀበሌ በፊት በቃ ደስታ ለማግኘት ስል ብዙ ላደርገው ይገባል፣ ደስታ ይሰጠኛል ያልኩትን ሰው ምናልባት በመጠጥ ደስታ ያገኛል። በደንብ ጠጥቼ አውቃለሁ። ደግሞ ጫት በመቃም ብለውም ጫትም ለመቃም ሞክሬያለሁ። ሲጃራ ማጨስ ሞካክሬያለሁ። በጣም ሙዚቃ ወድ ስለነበረ ሌሊቱን ሙሉ ስንጨፍር አድረን እናውቃለን። ግን ከዛ በኋላ ከዚህ ከነበርኩበት ስወጣ ግን መልሰው በስጋዬ ጭንቀትን ጨምረውብኝ፣ መጠጣት ቢሆን የራስ ምታስ ጨምሮ ሌላው ነገር የየራሱ የሆነ ሳይድ ኢፌክት ይዞ ከነበርኩበት የጊዜው ግርግር ካለሁበት ያስረሳኝም ሰል እንጂ ቁጭ ስል ግን እዛው ጋር መሆኜ ያው ጭንቀቴ ያው ፍርሃቴ የነበረ ነበር። አሁን ግን ያንን የሚያደርገው የነበረውን ሰላም ይነሳኝ የነበረውን ልክ ክርስቶስን ስቀበል የት እንደገባ እስከማላውቀው ድረስ በውስጤ የሚፈስስ ሰላምና ደስታ ውስጤ ገባ። ያኔ ጌታን ስቀበል በውስጤ የፈሰሰው ደስታ በውስጤ የፈሰሰው ሰላም መዳኔን አስረገጠልኝና እስከ ዛሬ ድረስ እሱን እንድናፍቀው ለሱ መኖር እንድፈልግ ጌታን እንድል አደረገኝ። መዳንሽን በምን አወቅሽ ብትሆኝ በሰውነት ያወቅኩት ውስጤ ሰላም ሆነ፣ ውስጤ እረፍት ሆነ፣ ውስጤ በደስታ ተሞላ። ከየት አመጣሽ አላችሁ? ጨለማው ከድኖት የነበረውን ፈሪና ደንጋጭ የነበረው ነገር አሁን እንድፈራ አያደርገኝ። ይህንን ስላችሁ አስደንጋጭ ነገር ሲመጣ በሰውኛ ማንነት ያልፈራም እያልኩ ራሴን እያመጻደቅኩ አይደለም። ሰውኛ የሆነውን ፍርሃትን ፈራና ግን መለስ ብዬ ሳስበው ግን ከዚህ ይልቅ እሱ ይልቃል በሚለው መንፈስ ውስጥ ስገባ
ፍርሃቴ ሁሉ ይቀራል። ለዚህ ነው እስራኤላውያን መጽሐፍ ቅዱሳችን እንደሚለው በተጨነቁ ጊዜ ወደ እግዚአብሔር ጮሁ፣ እግዚአብሔር ሰማቸው፣ ደግሞ አዳናቸው ይላል። በጭንቀታችን ጊዜ አንጨነቅም መፍጹምኛ ብለን ለየት ያለ ዓለም ውስጥ እንዳለን አይደለም የምንኖረው። ምንም ነገር ሊያስጨንቀን ይችላል፣ ግን ጭንቀቱ ጨምሮ እንዳይሄድ የሚያደርግ ነገርና ከጭንቀት የሚያወጣ ነገር ምን አገኘው መሰላችሁ? መደገፊያ፣ ማረፊያ፣ መትረፊያ አለኝ ለኔ ማለት ቻልኩኝ። ዛሬ በዙሪያዬ ሆኖ የሚያስጨንቀኝ ጠላቴ ላያስጨንቀኝ፣ የሚያስደነግጠው ላያስደነግጠኝ፣ የሚያስፈራው ላያስፈራኝ አምላኬ ከኔ ጋር አለ። ክብር ለእግዚአብሔር ይሁን። እሱ አብሮኝ መሆኑን ስለማቀና ስለገባኝ ዛሬ ላይ ሆኜ ቆም ብዬ ሳስበው መዳኔ እርግጠኛ እንደሆነ ያደርገኛል። ምናልባት ጌታን ተቀብላችሁ ምናልባት ስሞታውን ሲኦል ነው የምገባው ብላችሁ የምደነግጡ ብትኖሩ ጌታን ተቀበሉ ሲባል ተቀብዬ ነበር ገና አሁንም በድንጋጤ ያለው የምትሉ እንደ ዳናችሁ አምናችሁ እንዳትቀበሉና እንዳታርፉ በዙሪያችሁ የሚዞረው ባላጋራችሁ ዲያብሎስ ድምፅ እያሰማ ግራ የሚያጋባችሁ ብትኖሩ ልንገራችሁ፣ እሱ ዓለምን ሁሉ የገዛ የዓለም ሁሉ ፈጣሪ ሁሉ በሁሉ የሆነው ሕያው የሆነው እግዚአብሔር እጁን ዘርግቶ ተቀብሎሻል። ምናልባት አንዳንዶቻችን ወላጆቻችን እንኳን ለመቀበል እጃቸውን የማይዘረጉልን በዙሪያችን ወዳጅ የሌለን ሰው ሊቀበለው የማይችል ማንነት አለን ብለን ራሳችንን እስከማንቀበለው ድረስ እንኳን ስለ ራሳችን ልክ ያልሆነ አመለካከት ያለን ሰዎች ልንኖር እንችላለን። ነገር ግን ልንገራችሁ ወገኖቼ፣ ክርስቶስ ግን ለእኔና ለእናንተ የከበረውን የማዳን እጅ በእኛ ሕይወት አድርጓል። ስለዚህ መዳናችን ለዘላለም ሆኗል። ለዚህ ነው ጴጥሮስ ሲነግረን በመጀመሪያ ከጨለማ ነው ወዴት ወደሚደነቀው የእሱ ብርሃን የጠራችሁ ይለናል። አዎ ያ ጨለማ ኃጢአትንም አመፃንም ክፋትንም ስናደርግ ልክ እንደሆን የሚመስለን ግን ልክ እንዳልሆን ውስጣችን እየነገረን በዚህ ፍርሃትና ድንጋጤ ለነበር ነው ለኛ እግዚአብሔር በክርስቶስ ኢየሱስ ወደሚደነቀው ወደ እሱ ብርሃን ወደ ተለይተንበት ወደ ነበረው ጠፍተንበት ወደ ነበረው ማንነት ከነበረው ማንነት እንድንመለስ አድርጎ ወደ ፍቅሩ መንግስት አፈለሰ። እናንተ የተጠራችሁት ለዚህ ነው እና መጀመሪያ ምን አልነበራችሁም ይላል መሰላችሁ? ወገን አልነበራችሁም፣ ወይም አካል ወይም ደግሞ የእግዚአብሔር ቤተሰቦች አልነበራችሁም። አሁን ግን በክርስቶስ ኢየሱስ ልጅ ነው የሆናችሁት። ልጅነት ደግሞ የከበረ ስልጣን ነው። ሰዎች ቀድም እንዳሳየኋችሁ ምናልባት ጡት እያጣቡ ክርስትና እያነሱ የአይን እናት እየሆኑ ሲገረዙ በመያዝ ወይም የአይን አባት ተብለው ስም ተሰጥቷቸው አባቴ ተብለው ተቆራኝተው ተዛምደው ይኖራሉ። እንደምንም አድርገው በስጋ መዋለድ ባይኖር ነገር ግን እንዲህ አድርገን እንተሳሰር ብለው ኢትዮጵያዊ ደስ የሚል መተሳሰር በዚህ አለን። አሁን እየራቀ እየጠፋ ይሰው የየራሱን እየኖረ አሁን ብዙ አልሰማበትም እንጂ ታዲያ ሰው እንደምንም አድርጎ ወዳጅ የራሱ ቤተሰብ ሊያደርግ ሰውን እንዲህ አይነት መንገድ ካበጀ ሕያው የሆነው እግዚአብሔር ደግሞ የተለየውን ሰው የገዛ ልጁን ሰጥቶ የራሱ ሊያደርግ ገዛን፣ ዋጀን፣ አተረፈን። ታዲያ የተረፈን እኛ ውስጣችን የሚፈስ ሰላምን ሰጠን። መጀመሪያ የነበርነውን ወገን ያልነበርነውን ወገን ምሕረት የሌለን የነበርን አሁን ምሕረት አግኝተናል። ከማንነታችን ከስራችን ከችሎታችን እንዲሁ ለሰው በመጽወት ሌላውን ሰው በብዙ ደግነትና በብዙ ቸርነት ያለንን ስላካፈልን አይደለም። ነገር ግን አዎ ማካፈላችን መልካም ፍሬ ቢሆንም ቸርነት ማድረግ በጎነት ማድረግ ይሄ የመንፈስ ፍሬ ቢሆንም ግን የእግዚአብሔር ምሕረት ነው ለእኛ ወደ እግዚአብሔር እንድንቀርብ ያደረገ። ዛሬ ምሕረቱ ትልቅ ስለሆነ ታውቃላችሁ፣ መዝሙረኛው ዳዊት እንደዚህ ብሎ ይናገራል። እውነትና ምሕረት በአንድ ላይ ተስማሙ ይላል። እውነት ምንድን ነው ስንል የኃጢአት ዋጋ ሞት ነው። ይሄ እውነት ነው። ሰው ኃጢአት ከሰራ መሞት አለበት። ይሄ እውነት ከአዳም ጀምሮ የተነገረ ነው፣ እውነት ነው። በቃ እግዚአብሔር
ገና ሲጀምር ሞትን ትሞታለ ብሎ ለሃጢያት ወይ ብላለ መታዘዝ እውነቱ ይሄ ነው። ሃጢያት ከሰራ ትሞታለ። እዚህ ጋር ደግሞ ምህረት መጣና ምን አደረገ? አው ሃጢያት ሞትን ያስከትላል። ምህረት መጣና ሞትን እኔ ልሙትና በሃጢያት ምክንያት ሞቶ የነበረውን እኔ ልለውጣው ስለውጣው እኔ ህይወት ስለሆንኩኝ እርሱ አምላክ ራሱ ህይወት ስለሆነ ለምን በዮሐንስ 1 ላይ እንዳየነው ህይወት በሱ ዘንድ ነበረች ህይወትም የሰው ብርሃን ነበረ ሰው ከዚህ ህይወት ተለይቶ ነበረ ሁሉን የፈጠረበት የስልጣኑ ቃል እውነት ለእኛ ሲመጣ ምን አደረገ እኔ ራሴ ምህረት የሆንኩት ህይወት ሰጪው እግዚአብሔር ራሱ መጣና የጎደላችሁትን ህይወት ልሆናችኋልና አስታረቀ ይላል። ማንናማ የኃጢአት ደመወዝ እኮ ሞት ነው ሲባል አዎ ሞት ነው። እና ታዲያ መሞት አለባት እሷ ሲል እኔ ስለሷ ሞትኩላትና ሞቷን በኔ ሻርኩት። እኔ ደግሞ ምንድነኝ? ህይወት ነኝ። ስለዚህ እውነትና ምህረት ተገናኙና ምን ሆኑ? ህይወት ሰጠኝ። ያ ህይወት በሰውነታችን ይታወቃል። ለነፍሳችን ሰላም እርካታ ይሆናል። በጣም በሚገርም ሁኔታ አንዳንድ ሰዎች በዚህ ባገልግሎት ዘመኔ በጣም ውስቁልቁል ያሉ ፊታቸው ጭምድር ያለ ቀና ማለት ያቃታቸው ደስታ ያጡ ሰዎች ደግሞ ብዙ ደስታ እንዳላቸው ፕሪቴንድ ወይም አስመስለው የሚኖሩ ሰዎች ልክ ክርስቶስን ሲቀበሉ የፊታቸው መልክ ይቀየራል። ይሄ ስላቸው ነጩ ቀይ ቀዩ ጥቁር ይሆናል አይደለም እያልኩ ያለው ያ ፊታቸው ላይ ይታይ የነበረ የከሰመው ህይወት ሲያለመልም ታዩታላችሁ። በኔ ህይወት የሆነው ይሄ ነው። ይሄ ደግሞ ለ36 አመት የቀጠለ ያልጠገብኩት እውነት የሆነ በየቀኑ የሚፈልቅ ነው። ይሄንን ነው እንድናቀ የሚገባ። ዛሬ በየትኛው ማስተምሮ ውስጥ ብትሆኑ በየትኛው አይነት የህይወት ደረጃ ብትሆኑ በህይወታችሁ ውስጥ ይሄ እውነት ካልተገለጠ ሰላሙ ደስታው በእናንተ ህይወት ውስጥ ካልመጣ ቆም ብለን ለናስብ ይገባናል። እውነት የነን ጌታ ከልቤ ተቀብየው ኃጢያቴን በሱ ላይ አኑረን የማናችሁ ኃጢያት ወገኖች የትኛው ማይነት በደልና መተላለፍ ቢኖር ከክርስቶስ ኢየሱስ ከተሸከመው ኃጢያት አይበልጥም ወይም ከክርስቶስ አይበልጥም። ለምሳሌ በጣም ብዙ ዋጋ ያለው የተከፈለ ነገር ይዛችሁ መጣችሁ ልታወዳድሩት ብትሞክሩ ለዚህ የሚመጥን ይሄን ያክል አይ ይሄ አይወቃውን ገንዘብ ብላችሁ በገንዘብ ልትተምኑ ትችሉ ይሆናል። የክርስቶስ ኢየሱስ ዋጋ መከፈል ራሱን እግዚአብሔርን የሚያክል ስለሆነ በምድር የሰራችሁትን የትኛውንም ኃጢአት የትውልዱ ኃጢአት በሙሉ በላዩ ላይ ቢሆን ሁሉንም የፈጠረ እኔን ፈጥሯል። ዓለምንም ፀሐይንም ጨረቃንም ቀንንም ሌሊትንም ፈጥሯል። በማለዳም በርፋዱ በቀትርም በምሽትም በሌሊትም ለተሰራ ለየትኛውም ስራ የሁሉ ስራ ባለቤት የሆነው እሱ እግዚአብሔር ሁሉን በሚጠቀልል በበረታ ጉልበት ሸፍኖ ይዞ ሁሉን ተሸክሟልና ያንተ ኃጢአት የትኛውም ያክል ትልቅ ቢሆን ያንቺ ኃጢአት የትኛውም ያክል ዘግናኝ ቢሆን ምናልባት አንዳንዶቻችን ያንዳንድ ሰው ኃጢአት ብለን እንሽግሽ የምንልበት ስንሰማው የምንንቀጠቀጥበት ጆሮን ጭው የሚያደርግ ኃጢአት እንኳን ቢሆን እግዚአብሔር ምህረት ሲያደርግ ግን ይተወዋል። ለምሳሌ በመጽሐፍ ቅዱሳችን ክፍል ሰይደን ስንመለከት አካብ የሚባለው ሰው ከሚስቱ ጋራ ከኤልዛቤት ጋራ ሆኖ ብዙ ነቢያትን አስገድሏል። ብዙ ዘግናኝ ነገሮችን አሰርቷል። እና ከሁሉ በላይ ደግሞ እርስቴን አላስነካም ያለውን ሰው እርስቱን እንዴት አድርጌ ልቀማ ሲል በሚስቱ ተማምኖ በእግዚአብሔር ስም ውሸት እንዲናገሩ ምናምንቴ ሰዎች ገዝተው ይሄ ሰው አሉ ሊገልብት ሲፈልጉ አንደኛ ንጉሱን ሰድቧል፣ ሁለተኛ እግዚአብሔርን ሰድቧል። ስለዚህ ብለው ጾም ጸሎት አውጀው እግዚአብሔርኛ አድርገው መንፈሳዊ አድርገው ሽፍንፍን አድርገው እንዳይታይ አድርገው ገደሉት። ያን ጊዜ እግዚአብሔር ነብዩን ላከና ገለ ወረስከው አይደለ ሲለው
አንቀጥ እና ባንተ እንዲሆን ባል ብሎ እግዚአብሔር እንዴት እንደሚበቀል ሲነግሩ ታንቀጥ ቅጡ በብዙ ስቅቅ ብሎ ቁስስ ብሎ ሄደ ይላል። በእግዚአብሔር ፊት እጅግ አዘነ በሰራው ስራ። እናም ያ ተመመለሱን በርግጥ በድያለሁ ማለቱን እግዚአብሔር ሲመለከት አየኸው አለ። እንዴት እንደተጸጸተ በልባንተ ዘመን አላደርግም ማለት በማን አደርጋለሁ አለ። በልጆቹ ሊያደርግ እሱን ነፃ አወጣው። ሰው አያችሁ ጅግነን ይላል አገዳደሉ ዘዴው በእግዚአብሔርኛ ማለቱ ምናምን ስትመለከቱ እጅግ ያሳዝናል። ግን ምን አደረገ ይላል? ምህረትን የሚያደርግ እግዚአብሔር ሰው ሲመለስ ምህረትን ያደርጋል። ስለዚህ ዛሬ በየትኛውም ኃጢአት ውስጥ ብትገኙ አሁን ምህረት የሚያደርግ እግዚአብሔር ከማደሪያው ወደ አንተ ወደ አንቺ ወደ ሁላችንም የሚመለከት እንዲያው የሚምር በጎነት አለው። ለዚህ ነው በዮሐንስ 3:16 ላይ እግዚአብሔር ዓለምን እንዲሁ ስለወደደ አንድያ ልጁን ሰጠን ይላል። እንዲሁ ተወዳችኋል። ስለዚህ እንዲሁ እንደተወደዳችሁ በመንፈሳችሁ በውስጣችሁ እየተከተለ ይህንን አድርገሽ ይህን አድርገ ደግሞ ይህን እያረግሽ እያለ ለሚከሰል ምላሽ የሚሆን ውስጣችሁን በሰላምና በረፍት የሚሞላ የህይወት ውሃ ምንጭ የሆነው ክርስቶስ እውነትንና ምህረትን አቀናጅቶ ለእኔና ለእናንተ መልካምን ነገር አድርጓል። እውነትና ምህረት ተገናኝተዋል። እውነት የኃጢአት ዋጋ ሞት ነው ሲል፣ ምህረት ደግሞ ዋጋ ከፍሎ ህይወትን የሚሰጥ ነው። ህይወትን ሊሰጥሽ ክርስቶስ ሞቷል። ይሄ በውስጣችሁ የሌለ ሰዎች ከኔ ጋር እንጸልይና እንቀጥላለን። እንጸልይ እስቲ ከኔ ጋር ጸልዩ። እግዚአብሔር አምላኬ ሆይ አመሰግንሃለሁ፣ ምህረትህ ቸርነትህ በህይወት ስላኖረኝ ዛሬ በሰውነቴ የሚታወቅ ፈውስ እንዲሆንልኝ ወደ አንተ መጥቻለሁ። ደግሜ በደሌን፣ መተላለፌን፣ ኃጢአቴን እግዚአብሔር ሆይ አንተ በልጅ በኢየሱስ ክርስቶስ ይቅር እንዳልከኝ አምኜ ራሴን ለአንተ ሰጣለሁ። ከዛሬ ጀምሮ እርግጠኛ የምሆንበት መንፈስ በውስጤ እንዲያብብ ከተከሳሽነት እንድወጣ ባሪያህን እርዳኝ። ጸጋ በህይወቴ ይገለጥ፣ ምህረትን አግንንልኝ። አከብርሃለሁ፣ አመሰግንሃለሁ፣ በዘመኔ ሁሉ አለቃ፣ ጌታ፣ አምላክ እንድትሆንልኝ ራሴን ላንተ ሰጠው። በኢየሱስ ስም አሜን። እግዚአብሔር ሆይ እናመሰግንሃለን፣ ብዙ ምህረት ቸርነትን ስላረክልን ደግሞም ባሪያዎችን ስለምትሰማ እግዚአብሔር በሰውነታችን የሚታወቀን የሚገባን ፈውስ ሊሆንልን እንደተናገርክን ልጆች እንደሆንን እውነትና ምህረት እንደተቀናጀ ገብቶን ራሳችንን ላንተ በመስጠት ማረፍ እንድንችል እንድትረዳን በስም ጸለይኩ። እጅ በእያንዳንዳችን ላይ ትሆን፣ መልካምነት ያገኘን፣ በምህረት ደግፈን፣ የክፋት ጉልበት ያመጻክ እንዲከልከን በዙሪያችን የሚዞረውን የክፉን ጉልበት መቃወም እንድንችል በአንተ ላይ ያለ እምነት እንዲበዛልን እርዳን። በነገር ሁሉ ክበር፣ በኢየሱስ ስም አሜን። እግዚአብሔር አምላክ ይባርካችሁ፣ ለበረከት ሁኑ። ምናልባት ሌሎችም አብረውን እንዲያገለግሉ እንድናገለግል ይህንን ሼር እንድታደርጉ በጌታ ፍቅር ለምናችኋለሁ። ምንም አይነት ጥያቄ ቢኖራችሁ ጥያቄያችሁን መጠየቅ ትችላላችሁ፣ በኮሜንት ላይ አስቀምጡልን። የሰማይ አምላክ እግዚአብሔር ይባርካችሁ፣ ለበረከቱ